በልቦና የተጻፈ እውቀትን ወይም ህገ ልቦናን ከመርሳት ለማስታወስ ተብሎ የተሰጠ ጥበብ ነው። የፊደል ምንጭ ወይም መፈጠሪያ ኢትዮጵያ እንደሆነች ሃይማኖትና ሳይንስ ምስክርነታቸውን ይሰጣሉ። በዚህ መሰረት ለዛሬ ስለ ብርቅዬ የፊደል ገበታ ሚስጥር እንቃኛለን። ስለ ፊደላቱ መልክና ቅርጽ፣ በተለምዶ ዲቃላ የተባሉ የሚጠሩትን ፊደላት ትርጓሜና አጠቃቀም እንመለከታለን። በእነዚህ ተመሳሳይ ወይም ዲቃላ ፊደላት ላይ ያለውን የስርዓተ ጽፈት ግድፈቶችና የፊደላቱን አስፈላጊነት እንመረምራለን። የመጀመሪያውን ሀሌታውን ሀ ብንወስድ ሀ ብሂል ሀለወቱ ለአብ ብሎ ነው የሚጀምረው። ሀ ማለት ሀመሩ ሀ አይደለም፣ ብዙሃኑ ሀም አይደለም። ሀሌታው ሀ ማለት ነው። ሀ ማለት እግዚአብሔር በአኗኗሩ ላይ አለ ወይም ይታወ ሀለወቱ ለአብ የአብ አኗኗር ማለት ነው። ሀለወቱ ለአብ ብሎ ለመጽሐፍ ሐመሩ ሐማ ያገለግልም ሐሌት ማለት ነው። ብዙሃኑ ሐማ ያገለግልም የራሳቸው ደግሞ አላቸው ማለት ነው። ለንም ስንመለከተው ለብሎ ለብሰ ስጋ ዚአነ የእኛን ስጋ ለበሰ ማለት ነው። ለ የሚል ትርጉም ይሰጠዋል። ለ በቃል ውስጥ ላይ አገልግሎት ስንሄደው ስንጠቀምበት ማለት ነው። ልክ እንደ ሐሌታው ሐ ሐመሩ ሐ ደግሞ ሐመወ ሞተ ታመመ ሞተ ወይም ታሞ ሞተ ማለት ነው። አሁን ታሞ ሞተ ለማለት ስንጠቀም ሐመ ወሞተ ለማለት ብዙሃን ውሃንም አንጠቀምም፣ ሀሌታ ውሃንም አንጠቀምም። የግድ ነው ሐመ ወሞተ ብሎ በቃል ውስጥ ለመጠቀም ታሞ ሞተ የሚለውን ለመጠቀም ሐመር ውሃ ብቻ ነው የሚያገለግለው። ሐመር ውሃ ከሌለ ሌላው ከገባ ትርጉም አለባ ነው የሚሆነው። የማናውቀው ትርጉም ግን በድምፅ ሀ የምንል ነው የሚመስለን። ስህተት ነው። የማናውቀው ምንጠራው ቃል ነው ሊሆን የሚችለው። ተጽፎ ስናየው ስንናገረው ሐመ ወሞተ ይሆናል። ንግግራቸውም አንድ ወቅት ላይ አሁንም ተቋርጧል። እያንዳንዳቸው ሀ ሀ ሀ ሶስቱ ሀ በተመሳሳይ ነው እኛ የምንጠራቸው። አንድ ወቅት ላይ ግን ድምፃቸው ተመሳሳይ እንደሆነ እንጂ አንድ አለመሆኑን የሚያመላክቱ ነገሮች አሉ ማለት ነው። መ ማለት መንክር ግብሩ ለእግዚአብሔር ማለት ነው። የእግዚአብሔር ስራው ድንቅ ነው ማለት ነው። ሞክሸ የሚባል ፊደል የለም። ተመሳሳይ ድምፅ ያለውን ፊደል የለም። ሀ ከለ እንደሚለይ ሁሉ ሀ ከሀ የተለየ ነው። በቋንቋ ሕግ መሰረት ተመሳሳይ ድምፅ ያላቸው ምልክቶች የሉ። ለእያንዳንዱ የራሱ የሆነ መለያ ነው ያለው። ሀ ከበ እንደሚለየው ሁሉ ወይም ደግሞ ለ ከበ እንደሚለየው ሁሉ ሀ ከሀ የተለየ እና ምክንያቱም ይሄንን ነገር ማስተካከል የሚቻለው እኮ ድምፁ እኮ አለ። ድምፁ እኛ ጋር ነው የጠፋው። እዚህ ኔቲቡ ተናጋሪው ስለሌለ እኛ ጋር ጠፋ እንጂ አረብኛ ጋር ብትሄድ የአረብኛ ቋንቋ ላይ ሶስቱም ሀዎች አሉ ታገኛቸዋለን። ሂብሩ ዕብራይስጥ ላይ ብትሄድ አሁንም እዛም ይገኛሉ። ትግርኛ ላይ ብትሄድ ሀ ሀሌታው ሀ የምንለው የመጀመሪያው ሀ ከሁለተኛው ሀ የተለየ ነው። ሲናገሩት ጉሮሯቸው ላይ አ የመጀመሪያው አ ከሁለተኛው አ የተለየ ነው። እሱም ሴሜቲክ ስለሆነ ማለት ነው። ስለዚህ እያንዳንዳቸው ሀዎቹም የተለያየ ድምፅ ነው ያላቸው። ለምሳሌ የመጀመሪያው ሀ ላልቶ የሚነበብ ነው። ሁለተኛው ሀ ጠብቆ የሚነበብ ነው። ሶስተኛው ሀ በጉሮሮ የሚነገር ድምፅ ነው ያለው። ሶስት የተለያየ ድምፅ ናቸው ያላቸው። ግን ተናጋሪው ህዝብ ስለሌለ አንድነት የሆነ ይመስለናል። አንድ አድርገን ነው የምንናገራቸው እኛ ዝም ብለን። ይሄ ስህተት ነው፣ በስህተት የምናደርገው ነገር ነው። ስለዚህ የሴም ቋንቋዎች እንደመሆናቸው መጠን ለምሳሌ ሰው ከሰው ጋር ዝምድና ያለው እንደመሆኑ መጠን ቋንቋም ከቋንቋ ጋር ዝምድና አለው። የሚለዩት በምልክት ነው። ወካይ ምልክታቸው ይለያያል። የእኛ ምልክት ሀ እና የእነሱ ምልክት ሀ የተለያየ ነገር ነው። አንድ አይነት አይደለም። ድምፁ ግን አንድ ነው። ድምፁ አለ። ስለዚህ ተመሳሳይ የሚባል ድምፅ የለም። ይሄ ከስህተት እኛ ራሳችን የምናመጣውና የምናመነጨው እንደገና ትክክለኛውን ነገር ፈልገን ስላላመጣን መርጅ አድርገን አንድ አድርገን የምንሄደው ነገር ነው እንጂ ቋንቋ ማነው ፊደል ሲቀረጽ በተመሳሳይ ድምፅ አይቀረጽም። ህጉ እንደዚህ ነው። የቋንቋው ህግ ለአንድ ድምፅ አንድ ምልክት ብቻ፣ አንድ ምልክት አንድ ድምፅን ብቻ ነው የሚወክለው። ስለዚህ ተመሳሳይ ድምፅ የለም። ሞክሼ ፊደላት የሚባለው የተሳሳተ አባባል፣ ትክክል አይደለም። ወደ ሰ እንምጣ። ሰ ሁለት ሰ ነው። አጠራራቸውን በኋላ እናያቸዋለን።
ሰ ንጉሱ ሰ ብለን የምንጠራው ሰረቀ በስጋ ምድንግል ማለት ነው። ሰረቀ በስጋ ወይም ደግሞ ምስራቅ የምንለው የፀሐይ መውጫ አካባቢ ማለት ነው። ምስራቅ ይባላል መውጫ ማለት ነው፣ መገኛ ማለት ነው። እና ሰረቀ በስጋ እምድንግል ማለት ከእመቤታችን በስጋ ተገኘ ወይም ወጣ ተወለደ ማለት ነው። እችንን ሰ እሳቱ ሰ ምንላት አታገለግል። ሌላ ትርጉም ስለ ሰረቀ ሁለት ትርጉም ነው ያለው። ሰረቀ ብለህ ስትጽፍ በእሳቱ ሰ ስትጽፍና ሰረቀ በእሳቱ ሰና ሰረቀ በንጉሱ ሰ ሁለት ትርጉም ነው የሚኖረው። አንደኛው ሰረቀ ወጣ ነው እንዳለው፣ ሁለተኛው የሰው ሀብት ዘረፈ፣ ቀማ፣ ሌባ ሆነ ማለት ነው። በእሳቱ ሰ ሲጻፍ ማለት ነው። በአንድ ወቅት ላይ ሰረቀ የሚባሉ አንድ ትልቅ ሰው የሆነ ነገር ይከሰሳሉ። ተከሰው ፍርድ ቤት ላይ ወረቀት መጥሪያ ይሰጣቸዋል እና ሰረቀ ተጽፎ የተሰጣቸው በእሳቱ ሰ ነው። በስም ማጥፊያ ማጥፋት ወንጀል ከሰሱ። እኔ ሌባ አይደለሁም፣ ስሜን እንዲያደርጋችሁ ጽፋችሁ ስለሰጣችሁ ሌባ ብላችሁኛል አሉ። ይህንን የሚያውቅ የተማረ ሰው ነው። ምክንያቱ በእሳቱ ሰሰት ስለተጽ ሲጻፍ ሌባ ማለት ነው፣ ሌባ የሚል ትርጉም ሌባ ነው ማለት ነው። እና ሌባ ብላችሁኛል ብለው ገልብጠው ከሰሱ። ያ ማለት እውቀት ነው የሚጠይቀው። እና ሰረቀ ማለት ወጣ ማለት ነው። እና ሰብሂል ንጉሱ ሰ ማለት ነው። ለብሰ ማን ነው ሰረቀ በስጋ እምድንግል ማለት ነው። ከእመቤታችን ወይም ከድንግል ማርያም በስጋ ወጣ ተወለደ የምንለው ምስራቅ ስንጽፍም እንደዚህ ነው። ሁለተኛው ሰ ደግሞ ሰ ማለት እሳቱ ሰ ለብሰ ማን ነው ሰብአ ኮነ ከማነ እንደኛ ሰው ሆነ ማለት ነው ብሎ በግዕዙ ይታያል። አንዱን በአንዱ ቦታ ተክቶ መጠቀም ስህተት ነው። ብዙ ለፍተው ወጥተው ወርደው ያቆዩትን ለፊደል ለክብር ያበቁንን ሰዎች እንዲሁ ከመሬት ተነስተን እንትን ማለት መቀነስና ማጥፋት ከእኛ ከትውልድ የሚጠበቅ አይደለም። በመሰረቱ መሆንም የለበትም። በእርግጥ ቋንቋ ይወለዳል፣ ሊያድጋል፣ ሊያረጃል። በሌላ እስካልተተካ ድረስ የነበረውን መቀነስ ትርጉም የለውም። ብዙ ተጽፎበታል። ይሄ ደግሞ እልፍ አእላፍ መጽሐፍ ነው የተጻፉ በእኛ በግዕዝ በገዳማትና አድባራት ስትሄድ ስሙን እንኳን ሰምተው የማታውቅ የብራና መጽሐፍት አሉ። በጣም ብዙ ናቸው። እነዚያን ሁሉ ማጥፋት ማለት ፊደሉን መቀነስ ማለት ሌላው ያ ሀብት ነው፣ ቅርስ ነው፣ የሀገር ሀብት ነው። የኦርቶዶክስ ብቻ አይደለም፣ የመላ የኢትዮጵያ ሕዝብ ሀብት ነው ያ ቅርስ። ስለዚህ አሁን ፊደሉን አጠፋሁ ማለት ቅርሱን በሙሉ አወደምከው ማለት ያለ አንባቢ ተውሆ ማለት ፊደል ከሌለው ነገ የሚመጣው ትውልድ ያንን መጽሐፍ ማለት አይችልም። እንዴት ትምህርቱ ካልተሰጠ እንዴት እንትን ይላል? ይልቁንስ እንደዛ ከማድረግ ድምፁን መፍጠር ይቻላል፣ ማምጣት ይቻላል። ድምፁን ማምጣት ካለበት ቦታ ላይ ከጎረቤት ማምጣት ይቻላል፣ ከአረብኛ ማምጣት ይቻላል፣ ከሂብሩ ከዕብራይስጥ ማምጣት ይቻላል። አይደል እንዴ? ስለዚህ ድምፁን አምጥቶ ማሳየትንና ለህፃናቱ ለወጣቱ ትውልድ ማስተማር ሲቻል የነበረውን ነገር እንትን ማለት ትውልዱን ያለ ቅርስ ማስቀረት ማለት ነው። ሀገሪቱንም ያለ ቅርስ ማስቀረት ማለት ነው። ከባድ አደጋ ነው። ከባድ ጉዳት አለው። ሌላ አሁንም አወዛጋቢ ከዚህ ውስጥ ላይ ያሉ ከፊደላት መካከል አና አ ናቸው። አልፋው አና ይኖ አ የምንላቸው ማለት ነው። እነዚህም የተለያየ ትርጉም ነው ያላቸው። አ ማለት የመጀመሪያው አልፋው አ የምንለው አ ብሂል አአኩቶ ወእሴብሖ ለእግዚአብሔር ማለት ነው። እግዚአብሔርን ፍጹም አድርጌ ወይም ፍጹም አመሰግነዋለሁ የሚል ትርጉም ነው። እንደዚህ ለማለት አይኑ አ ወይም ቀለበቱ አታገለግልም። ትርጉም አልባ ነው የሚሆነው እነዚህ ስንጠቀም ማለት ነው። አይኑ አን ደግሞ ስንጠቀም አብይ እግዚአብሔር ወአብይ ኃይሉ ማለት ነው። እግዚአብሔር ማለት ነው አብይ እግዚአብሔር፣ እግዚአብሔር ታላቅ ነው፣ እግዚአብሔር ታላቅ ነው አብይ ማለት ነው። በዚህ ላይ አንድ ነገር ብዬ ልሄድ። አባይ አብዮት ስንጽፍ ምን ማለት ነው? በየትኛው ስንጽፍ ነው ትክክለኛ ሊሆን የሚችለው? ምንፈልገውን መልእክት የሚያስተላልፍ አብዮት ራእይ ራእይ የትኛው ራእይ ቪዥን የሚል ምንለው በእንግሊዝ
ቪዥን ነው ሪቪሌሽን ሪቪሌሽን ነው ተከክለኛው ሪቪሌሽን ነው ቪዥን የሆነች ነገር ናት ትንሽ ናት ሪቪሌሽን በእንግሊዘኛው ሪቪሌሽን ራእይ የምንለው አንደኛው ራእይ ወደፊት የሚሆነው ነገር መመልከት እቅድ ማቀድ እንዲህ አይነት ነገር ደርሳለሁ ማለት ነው አንደኛው ደግሞ ራእይ ጥበቃ ማለት ነው በሌላ መንገድ መንከባከብ ማለት ነው አንዱን ባንዱ ካስገባ ነው የተለየ ትርጉም ይሰጠናል ማለት ነው እስቲንም በኋላ እንመጣ አባይም ልክ እንደዚሁ አብዮትም እንደዚሁ ባልፋው አ አባይ ብለን ከጻፍነ አንደኛ አጥብቃችሁ አታነቡኝ ማለት ነው ባልፋው አ ሲጻፍ አባይ አባይ ብላችሁ አታነቡኝ ማለት ነው ተጽፎ ስታገኘው አባይ በሉኝ ማለት ነው አባይ ማለት ደግሞ ዋሾ ማለት ነው ውሸታም ማለት ነው ባይኑ አ ተጽፎ ስታገኘው ደግሞ ትልቅ ማለት ነው ከፍ ያለ ዋጋ ያለው ማለት ነው አባይ ተጽፎን ስታገኘው ጠበቅ አድርጋችሁ አንብቡኝ ማለት ነው አባይ አባይ የምንለው ትልቅ ማለት ነው አብዮት አብዮት በአልፋው አ ሲጻፍ እምቢተኛ አልገዛ ባይነት እብሪተኛነት አመጸኛነት ማለት ነው በአልፋው አ ሲጻፍ በአይኑ አ ሲጻፍ ደግሞ ታላቅነት ነው ቅድም እንደነገረው መሰረቱ አበየ እምቢ አለና አብየ ከፍ አለ የሚል ነው ከፍ ከፍ አለ ማለት ነውና አሁን በእኛ ባለንበት አብዮታዊ ዲሞክራሲያዊ ተብሎ ቀጣይ የሚጻፍ ነገር አለ በየትኛው ነው የሚጻፍ በየትኛው ሲጻፍ ነው ትክክለኛ በአልፋው አ ከተጻፈ እንቢተኛ አለ ተዛዝ ባይነት ክፉ አመጸኛ ማለት ነው በአልፋው አ ከተጻፈ አብዮት በአይኑ አ ከተጻፈ ነው ትልቅ ዋጋ ያለው ክብር ያለው ከፍ ያለ የሚል ትርጉም የሚኖረው እና አና አ በእንዲህ መልኩ ይለያያሉ ማለት ነው ሌላ ጸና ጸ ናቸው ሁለት ጸዎች ናቸው ያሉት ሁለት ጸ የመጀመሪያው ጸ ጸጋ ጸብህን ጸጋ ወሀብት ማለት ነው ጸጋና ስጦታና ሀብት ማለት ነው ወይም ጸጋ ወጽድቅ ማለት ነው ስጦታና እውነትና ስጦታ እውነትና ጸጋ ማለት ነው ሲተረጎም ማለት ነው ጸ የሚለው ሁለተኛው እቺ ጸ ቀለበቷ አን አይኑ አን ወይም ደግሞ ቀለበቷን አ መስላ በመሃል ላይ ሰረዝ ያለባት ጸ እሷ ጸሐየ ጽድቅ እግዚአብሔር ማለት ነው እግዚአብሔር ጸሐየ ጽድቅ ነው ማለት ነው አንዱን በአንዷ ጸሐየ ጽድቅ ለማለት ጸሎቱ ጸ ምን ነው ወይም ደም ይመስለውን ደልም የደም ቅርጽ ያዘውን ጸ መጠቀም ዋጋ የለውም ወይም ትርጉም የለውም ማለት ነው እና እነዚህ ከሃ ሌታውሃ አሁን ይህንን ምነግርህ በጥንቱ በአበገደ ሳይሆን አሁን በተሻሻለው እና አባ ሰላማ ባሻሻሉት ሃ ብሎ በሚጀምረው የፊደል ገበታ ነው ከሃ ጀምሮ እስከ ፈ ያለው እያንዳንዱ ፊደል ትርጉም አለው አሁን ያየነው አወዛጋቢ ናቸው ምንላቸው ከቃል ውስጥ ላይ እንዴት ብለው ይገኛሉ አንዱ አንዱን ተክቶ ውስጥ ይጠቀማል ወይ የሚለውን ነገር እንደማይጠቀም ለማሳየት ያህል ነው ያየናቸው ሃንና ሶስቱን ሃ ሁለቱን ሰ ሁለቱን አና ሁለቱን ጸ ማለት ነው እና ፊደላት እንደዚህ ዋጋ አላቸው በቃል ውስጥም እንደዚህ ይገባሉ አንዱ ፊደል በአንዱ ተክቶ ገብቶ አንዱ የሚሰጠውን ትርጉም አይሰጥም የመጀመሪያው ትልቁ ጸሎቱ ጸ ይባላል ደ የደቀስ ያለው ጸሎቱ ጸ የሚል ስያሜ ያለው ቀለበቷ ደግሞ ፀሐዩ ጸ ማለት ነው ፀሐይ ሲጻፍ በጸሎቱ ጸ ማለት ነው በጸሎቱ ጸ በዋናው በትልቁ ከተጻፈ ትርጉም አልባ ይሆናል ማለት ነው ስለዚህ ፀሐይ ሲጻፍ በቀለበቷ ጸ ነው ሃ ደግሞ ሐመሩሃ ነው ከዚህ ውጭ ከሆነ ምናልባት ልታነበው ግን ምን ማለት እንደሆነ አታውቀው የማታውቀውን ቃል ጠርተሃል ወይም ጽፈሃል ማለት ነው ስትጠራ ችግር የለውም ማለት ነው እና ጸጋ ሲባል የሚጻፈው በትልቁ ጸ ወይም በጸሎቱ ጸ ጸጋ ተብሎ ሲጻፍ ማለት ነው ይህን የመሰሉ ነገሮች አሉት ማለት ነው ብዙ ስለሆነ ነው አሁን ብቻ በዋናነት ትዝም ይለኝና ያነሳሁል እንጂ ሲመጡ እያንዳንዳቸው ትርጉም ይሰጣሉ ማለት ነው ድምፅ ለምሳሌ በጸሎቱ በዋናው በእንትኗ በትንሿ ጸ ነው የምትጻፈው ድምፅ ባይኗ በቀለበቷ ማለት ነው በፀሐይዋ ጸ
ሶስት ሆነው አልተቀረጹም እየብቻቸው ነው የተቀረጹት። ድምጹን ተናጋሪው ህዝብ ስለሌለ የግዝ ተናጋሪ የለም ባሁን ሰዓት። በመማር እንጂ በመወለድ የምታቆ አይደለም። በዚህ ምክንያት ድምጹን አጥፍተናል ጠፍቷል። ስለጠፋ ነው እንጂ አርቲኩሌሽን ማን ነው ባህሪ ፍጥረታቸው መካነ ፍጥረታቸው የተለያየ ነው። የእያንዳንዱ ማለት ነው ባህሪ ፍጥረቱ የተለያየ ነው መካነ ፍጥረቱም የተለያየ ነው። አንድ አይደለም ነው ስለ ቋንቋው ሲጠና በስነ ልሳን ወደ ውስጥ ገብተህ ስታየው አንድ አይነት አይደሉም የተለያዩ ናቸው። የጠፋ ድምጹ ብቻ ነው የጠፋው። ድምጹን ግን ከጎረቤት ሄዶ ማምጣት ይቻላል። በላብራቶሪ ተቀምጧል በቋንቋ ላብራቶሪ ከዛ አምጥቶ ድምጹን መፍጠር ይቻላል። ለህፃናት ማስተማር ይቻላል አስፈላጊ ከሆነ ማለት ነው። በኢትዮጵያ ስነ ጽሁፍ በር ከፋች ሆኖ በስፋት ስራ ላይ መዋል ከጀመረ በኋላ በርካታ ድርሳናት የተደረሱበት የግዕዝ ፊደል ዛሬ ላይ ስጋት ተጋርጦበታል። በተለይ የፊደላቱን ትርጓሜ ካለመረዳት ወይም ካለመፈለግ ገሚሶቹ ዲቃላ ፊደላት ይቀነሱ ሲሉ፣ ሌሎች የእነዚህን ፊደላት ጠቀሜታና ግልጋሎት ባለመረዳት እንደፈለጉ ሲጠቀሙ ይስተዋላሉ። ሀሌታ ውሃ ብለን ነው የምንጠራው። የመጀመሪያው ሀሌታ ውሃ ሀሌታ ውሃ ሀ ነው የምንለው። ሀ አንድ ወደ ላይ የዞረ ፊደል ነው። ከዚያ በኋላ እዚህ ውሃ ደግሞ ሌላ ተጨማሪ ይሄ ሀ ግዕዙ ነው። ራብ ውሃ ደግሞ አለ። ሀ ሁ ሂ ሀ የምንለው አሁን በድምጸት ተመሳሳይ የሆነ ማለት ነው። ስለዚህ እዚህ ላይ ሁለት አገኘነን ማለት ነው። ሀመሩሃን ይሄ ሀመሩሃ ሁለተኛው ሀ ማለት ነው። እሱንም ስንመለከተው ግዕዙ ሀ አለ፣ ራብ ውሃ አለ። ሀመሩሃ ሁ ሂ ሀ የምንለው ሁለት አገኘነ። አራት በላይ አራት። እንደገና ብዙሃን ውሃ ደግሞ ምትባላለች። ብዙሃን ውሃ ግዕዙ ሀ ሁ ሂ ሀ አለ። ሁለት አራት የቅድሙ ስድስት አገኘ ማለት ነው። እነዚህ እያንዳንዳቸው የራሳቸው የሆነ አገልግሎት አላቸው። ሰው አሁን ግራ እየገባው ያለ በምኑ ነው? በድምፁ ነው። ድምፁን ደግሞ ያልነበረበት ዘመን ስለሆነ እና የሚናገሩት የነበሩ ሰዎች ስለሌሉ በአሁኑ ሰዓት ያንን ድምፅ መስማት አልቻለም ህብረተሰቡ። ስለዚህ በአንድ አይነት ነገር ነው እንትን የሚላቸው እንጂ መሰረታዊ እንትናቸው የመጀመሪያው ሀ ላልቶ የሚነበብ ከላይ፣ ሁለተኛው ሀ ጠብቆ የሚነበብ፣ ሶስተኛው ሀ በጉሮሮ የሚነገር ነገር ነው የነበረው። ይህንን አረብኛው ላይ ሄዶ ማረጋገጥ ይቻላል። የኛውን ሀ በአረብኛ ሀሌታ ውሃ በአረብኛ የትኛው ፊደል እንደሆነ፣ ሀመርሃ በአረብኛ የትኛው እንደሆነ፣ ብዙሃንሃ በአረብኛ የትኛው እንደሆነ ይታወቃል። ድምፁም የተለያየ ነው፣ ቅርጹም የተለያየ ነው ማለት ነው። እንዲህ አይነት ልዩነት ነው። ብዙሃን መገናኛ ሳይሆን ደግሞ መገናኛ ብዙሃን ትክክለኛው ብዙሃን መገናኛ ካልን ትርጉም የለው ምን ማለት ነው? በአረፍተ ነገር በቋንቋው መዋቅር ብዙሃን መገናኛ ትርጉም የለውም። ወይ የብዙዎች ለመገናኛ ለ የመኖር መቻል አለበት። የብዙሃን መገናኛ ማለት መኖር መቻል አለበት። ትክክለኛ ከሆነ መገናኛ ብዙሃን ተናቦ ነው። የአማራ የብዙሃን መገናኛ ነዋ። ብዙሃን መገናኛ ካለ ትርጉም ያጣል። የአማራ መገናኛ ብዙሃን መሆን ያለበት ትክክለኛ ሲስተካከል ማለት ነው። ምክንያቱም መገናኛ ማለት ከብዙሃን ጋር ተናቧል። ትክክለኛ ትርጉም ስታመጣው የብዙሃን መገናኛ ብዙ አይደለን እኛ አንድ ላይ ተቀምጦ አንድ ሙያተኛ ወይም አንድ ጋዜጠኛ ወቅቱን፣ ቀኑን፣ ድርጅቱን ለብዙዎች የሚያሳተፍበት ብዙዎችን የሚያገናኝበት ማለት ነው። የብዙዎች መገናኛ ነው። አንድ ነው ግን ብዙዎች የሚሰባሰቡበት ማለት ነው። መገናኛ ብዙሃን ካለው ግን ማን ነው? ብዙሃን መገናኛ ካለው ምን ትርጉም የለውም። ስለዚህ ይህንን ለማግኘት የግዕዝ አጠቃቀሙን ሊገባን ቢችል የተሻለ ነበረ። ከዚህ መራቃችን ይመስለኛል ለስህተትም እየዳረገን የሚመጣው ማለት ነው። ከእናንተ ብጀምር ብዙሃን መገናኛ የሚለው እንትን የተጻፈው በሌላ ሀ ነው የተጻፈው። በእንትን በብዙሃን ሀ አልተጻፈም። ራሱ ብዙሃን ሀ ነው የምትባለው። እንትኗ ስሟ ራሷ ብዙሃን ሀ ነው የምትባለው። ግን እዚህ በራችሁ ላይ የተጻፈ ሰርቪሳችሁ ላይ የተጻፈ ብዙሃን የሚለው ሌላ ሀ ነው የተጻፈው። ራሱ ስሙ ራሱ እየተናገረ ማለት ነው። አሁን ይሄ
እናንተ ጋር የራሳችሁ ወሮ ላይ ከዛው እጭ ግን ስህተቱ በጣም የጎላ ይሄ ነው ተብሎ ሊቆጠር የማይችል በቃ መጻፍቱ ሁሉ በሙሉ በስህተት ቃል የተሞሉ ናቸው። ይሄ ችግር ምንድነው? ከግዝ በመጡ ቃላት ላይ ከግዝ የተወረሱ ቃላትን እናገኛቸዋለን። አማርኛው ላይ በጣም ብዙ ናቸው። በእነሱ ሰው እየተሳሳተ ነው ያለው። በአማርኛ ይሳሳተ ግን ከነሱ የተወረሱ ቃላት አማርኛው ውስጥ ስላሉ በእነሱ ቃላት ላይ ፍጹም ስህተት ይገኛል ማለት ነው። በጣም ፍጹም የሆነ ስህተት አለ። የትርጉም መዛባት ነገር አለ። ንጉሱ የተባለበት ምክንያት ካጻጻፉ ነው። ንጉስ ይጻፍ በዚያኛው ንጉስ ነው። ንጉስ ብለ ስትጽፍ መልእክቱ ይመጣልሃል። ምን ማለት ነው? የነገሰ የበላይ የሆነ ህዝቡን የሚመራ የህዝቡ ሁሉ ትልቅ የሆነ ህዝቡ ከሱ የሆነ ነገር የሚፈልግበት ህዝቡን የሚጠብቅ ማለት ነው። እንዲህ ብለ ተርጉመኝ ማለት ነው። በዚህ ተጽፎ ስታገኘው በእሳቱ ደግሞ ከጻፈው ምን ማለት ነው? ምን ማለት ይሆን? አሁን የምንለው በእሳቱ ጽፈህ ንጉስ ካልህ አሁን ያልነውን ትርጉም አይሰጥም። አገረ ገዢ፣ ህዝቡን የሚያስተዳድር፣ ህዝቡን የሚመራ፣ ህዝቡን የሚጠብቅ የሚል ትርጉም አይሰጥም። በእሳቱ ከተጻፈ ማለት ነው። ያው ነው ብለን ስለምናስብ ነው እንጂ በትክክለኛ ቋንቋውን የሚያውቅ ሰው ይህንን አያነበውም፣ መልእክቱንም መረዳት አይችልም ማለት ነው። እና ሰም እንደዚሁ ነው። ሌላ እነዚህ የተወሰነ ነገር ችግር እንደ ሀና እንደ ችግር የማያመጡት ሰና ንጉሱ ማለው ግዕዙ ሰና ራብዑ ሰ ተመሳሳይ አይደሉም። ልዩነት ስለሌላቸው ሰን በዚሁ እናልፈዋለን። ስንጠቀም ግን ንጉስ ብለን ከጻፍነ ስርዓት ብለን ምንጽፍ ከሆነ ስርዓት የሚጻፈው በንጉሱ ሰን ሰርአ ነው መነሻው ማለት ነው። አማርኛ ስላመጣው አማርኛም እንዳለው ሁሉንም ይዞት መምጣት አለበት ማለት ነው። አውቅ የሚቻለው ትምህርቱን በመማር ነው። አሁን እኛ ግዕዝ ዲፓርትመንት ከፍተናል። ግዕዝ ላይ ይህንን ነገር እናስተምራለን። ስለዚህ በመማር ነው ሊታወቁ የሚችሉ እንዲሁ ሊታወቁ አይችሉም። አንድ ፊደል ከሌላ ፊደል በትርጉም ይለያል፣ በቁጥር ይለያል፣ በድምፅ ይለያል፣ እንደገና በመዋቅር በቅርጹም ራሱ በቅርጹም ይለያል። አራት ልዩነት አለ። አሁን የኛ ፊደሎች ይሄ አራት ልዩነት ይታይባቸዋል ማለት ነው። ሀ ከሀጋ በድምፅም ይለያል፣ ሀ ከሀጋ በቅርጽም ይለያል፣ ሀ ከሀጋ በቁጥርም ይለያል፣ ሀ ከሀጋ በድምፅም ይለያል ማለት ነው። ለምሳሌ አማራ ብለን እንሄድ። አማራ በሁለቱም ይጠቀሙበታል። አንዳንዶቹ አይኗአ ነው መሆን ያለበት የሚል ትንታኔ ይሰጣሉ። መነሻቸውን ምክንያታቸውን እስካሁን ድረስ የገለጹበት ነገር የላቸው። አንዳንዶቹ አይ መጀመሪያ ነው ለማለት ስለፈለጉ አ ሲጻፍ በአልፋው አ ነው ብለው ይጽፋሉ። በአ በአይኑ አ የጻፉት ይሄ ምንድን ነው ነጻነት ያለው ህዝብ፣ ሁሩ ህዝብ ከማለት ጋራ ልዩ ውበት ያለው ብለው ትርጉም ሰጥተው አይኑ አ ነው አልፋው አ ነው ይላሉ፣ ይከራከሩበታል። ዝሮ ዝሮ ከቃል ስላልወጣ ስም ስለሆነ የሚጻፈው በየትኛው እንደሆነ እስካሁን ድረስ የተጠና ነገር እኔም አላገኘሁበትኝም። በሌላ ለምሳሌ አብርሃም ቅድም ያነሳ ነው። አብርሃም የሚጻፈው በአልፋው አ በመጀመሪያው ፊደል ነው። የሊንጉስቲክ ሰዎች የቋንቋ ሰዎች ደግሞ የራሳቸው የሆነ ነገር ቀምረው የሚያወጡት ነገር ይኖራቸዋል። ዞሮ ዞሮ ግን በአልፋው አ በመጀመሪያው አ ይጻፋል ማለት ነው። ራእይ አለ፣ ተልእኮ አለ። ራእይ ብሎ ለመጻፍ አይኑ አ ነው በየቦታው ተጠቅሞ የምታገኘው። ያ ማለት ጠባቂ ማለት ነው። ጠባቂ የሚለውን ስትመለከተው ሁለት ነገር ነው። ወደ አማርኛው ስንመጣ አንደኛ መንከባከብ ነው፣ ሁለተኛ ከሰው የሚጠብቅ ማለት ነው። አንተ ላይ የሆነ ነገር እንድታደርግለት የሚጠብቅ ማለት ነው። ወይም ሌላ አንድ ማህበረሰብ ለአንድ ማህበረሰብ እንዲደረግለት የሚጠብቀው ማለት ነው። በቀጥታ ትርጉሙ ግን መንከባከብ ነው፣ መጠበቅ፣ የእረኝነት ሙያ ማለት ነው ራእይ የሚለው። አሁን እንግዲህ ሁለቱን ተመልከቱ ልዩነቱ።
ባልፋው አሲጻፍ ትክክለኛ ከዚያ ነገንና ከነገ በኋላ የሚደረገው ነገር ወደፊት ያለውን ለማየት ለመመልከት በሐሳብ ራእይ ተብሎ ሲጻፍ ወይም ርእይም ሊሆን ይችላል ችግር የለውም ይሄ ሁለቱም አወጣጥ ስላለው ወይም ቃል ስላለው ባልፋው አሲጻፍ ነው ቪዥን ወይም ሪቪሌሽን የሚለውን ትርጉም የሚፈጠር ባልፋው አከተጻፈ ባይኑ አተጽፎ ግን ቪዥን የሚለውን አይተካም ሌላ ትርጉም ያለው ጥበቃ ማለት ነው ግን ሁለቱን ስትመለከተው ተመሳሳይ ቃል ነው ተመሳሳይ ስንናገረው ተመሳሳይ ሲጻፍ የተለያየ ነው ትርጉሙም የተለያየ ነው የሚሰራው ስራ ሁሉ በዚህ በጽፈት ደረጃ በማን አለብኝነት ምን እንደዚህ አድርገ ይጽፍ ምን ቸገረኝ አይነት ነገር በምን ቸገረኝነት እየተጻፈ ያለበት ሁኔታ ነው ያለው እንጂ አሁን እነዚህ ነገሮች ለማስተካከል ያን ዶር ስልጣና በቂ ነው ወርም አይወስድም ወር አይወስድም የሳምንት ስልጣና ይበቃል ራሱ በሳምንት ስልጣና ይሄን ችግር መቅረፍ ይቻላል ግን ወደዛ ተመልሶ እንደ ስህተትም ስለማይቆጠረው ሰው በቃ ሌሎች ሀገሮች ላይ ማስተራቸውን PhDያቸውን የሚሰሩበት ነው የኛን መጻፍ የኛን ጽፈት ኤዲት ያደረጉ PhD ይዙበታል PhDያቸውን ይሰሩበታል በነገር ማለት ስታይ ማለት ምክንያቱም እነሱ ተቀበለውታል ስህተቱ ስህተት አይሰሩም እነሱ በነገራችን ላይ ስህተቱን ምን ሰራው ያለን ኢትዮጵያ ውስጥ ያለን ሰዎች በሁለተኛ ደረጃ ላይ ያሉ ሰዎች በሁለተኛ ቋንቋነት የሚያጠኑ ሰዎች ህጉን ተከትለው ነው የሚሄዱ እና የኛን ጣፍት በጣም ይተቻቸዋል እና ኤዲት ያደርጉታል የኛ ሰዎች የጻፉት እነሱ ኤዲት ያደርጉታል እነሱ ደግሞ የሊቃውንት እንትን ተከትለው ነው የሚሄዱ ማለት እንጂ ራሳቸው ፈጥረውት አይደለም ከኛ ምሁራን ካይናማ ምሁራን የወሰዱትን የተማሩትን ነገር ነው ተግባራዊ የሚያደርጉት ማለት እና ፍጹም ስተት አለ በጽሁፉ ሁሉ ማስታወቂያው ምናምን እየዞርክ ብታየው ማስተታሰብ ያለ ስተት የተጻፈ ማስታወቂያ የለም ልበል ይሆን እንደዛ አንዳንድ ሊኖርሽ ይሆናል ደሞ እንደዛ እንዳለ ምን ነው በአለም ላይ ካሉት ከአስር የማይበልጡ ፊደላት አንዱ የሆነው የኢትዮጵያ የፊደል ገበታ 33 ሆሄያት ወይም ፊደላት አሉት። እነዚህ ፊደላት እያንዳንዳቸው ተነባቢ ድምጾች የየራሳቸው የሆነ ትርጉምና ያጠቃቀም ህግ ቢኖራቸውም ዛሬ ላይ ጣት ቀሳሪ ይቀነሱ አያስፈልጉም መባዮች ብቅ ያሉበት ነው። እነዚህን ሁሉ እናጥፋቸው ካልነ አጠቃላይ ኢትዮጵያ ታሪክ የሌላት የቅርብ ዓመት የተመሰረተች ሀገር ናት ማለት ነው። ወይም ያ የጥንቱን ታሪክና ያሁኑን ትውልድ ማገናኘት ወይም ጥንት አባቶቻችንና አሁን ያለው ትውልድ በታሪክ በቋንቋው በተጻፈው ነገር ይገናኙ ነበር ድልድይ አበጀነ ማን ነው ድልድዩን ሰበር ነው ፊደላት የተጻፉ ማለት ነው በዚህ መልኩ ማገናኘት አለ ታሪክ የሌላት ሀገር ተሆነ ምንድነው አላማው ከተባለ እሱ አላማ አሁንም ሊጠና ይፈልጋል እነዚህ ፊደላት ይጥፉ ብሎ ለመናገር ድፍረት የተገኘበትም ወይም ደግሞ ትኩረት የሰጡበት ምንድነው ምክንያቱ ወይ የታሪክ ጥላቻ ሊሆን ይችላል ይሆናል ይሄ የነበረው ታሪክ ያልተመቻቸው ሰዎች ይጥፋ ይላሉ ከጠፋ ያንን ታሪክ አንቦ የሚረዳ ሰው የለም የሚረዳ ሰው ከሌለ ታሪክ የሌለ ትውልድ ይሆናል ፊደል ሳይታወቅ ምሁርነት በሌላው ዓለም የለም እኛ ሀገር ላይ ነው እና እኔ እንትን ልል አይደለም ሌሎችን ሰዎች ለመናገርና ለመዝለፍ አይደለም እንደዛ አይነት አይደለም ምክንያቱም ያስተማረ ሰው የለም አሁን ሌላውን ሰው የማትፈርድበት የተማረውንም ያልተማረውንም የማትፈርድበት ነገር ያስተማረው አካል የለም የትምህርት ገበታው ቀርቷል ከባህላዊነት ወደ ዘመናዊነት ከተሸጋገረች በኋላ ኢትዮጵያ ያ ትምህርት እርግፍ ተደርጎ ተስቷል ስለተቶ ይህንን ትውልድ ይሄኛውን ትውልድ ብቻ አይደለም ያለፈውንም ትውልድ ያስተማረው የለም ከዛ በፊትም የነበረውንም ማለት ነው ስለዚህ ያስተማረው ሳይኖር ጠንቅቆ ሊያውቅ አይችልም እና እኔ ለምሁራን የምመክረው እነሱ ብዙ ያውቃሉ ብዙ ተምረዋል በጣም ብዙ ነገር ተመራምረዋል ወደ ፊደላቱ ፊደላ ፊታቸውን ቢያዞሩ ለተማረ ሰው እኔ በአንድ ቀንም ሊበቃው ይችላል ያኔ በሳምንት ያልወሰደ ኮርስ እነዚያን ነገሮች ጥርት አድርገው ማወቅ ይችላሉ ስለዚህ በቃላት ነገር የሚቸገሩበት ምንም ምክንያት አይኖርም ቀላል ነገር ነው እናጥፋው ከማለት ያችን ነገር ማየት በጣም ቀላል ነገር ስለሆነች ፊደላትን ማወቅ እንዲኖርባቸው ነው ትልቅ ነገር መመክራቸው ማለት ነው እና ሁሉም ሰው ትኩረቱን አድርጎ ይጥፋ ምናምን የሚለውን ነገር መተው መስራት አለበት ይህ ነው አሁን ግልጽ ማድረግም የሚገባው ሌላው ተመሳሳይ ድምጸት የሌላቸውን ፊደላት ወስዶ መጠቀም ማለት ነው እና እነዚህን በዚህ መልክ ከተጠቀምንባቸው ነው በአግባብ ተጠቅመናል
የኢትዮጵያ ፌደራል አጠቃቀም ፍራአት ባለው ተቀም ላይ ይያለ ነው ያለዚያ በልቦለድ በግድ የለሽነት ያለ ዕውቀት ያደረግ ነው ብሎ ያሰድባል ሚታችም የሚናገርም ስለጠፋ እንጂ ከፍተኛ የሆነ ስህተት እየፈጸምን እንዳለ ነው ይታያል በየትኛውም ቋንቋ የስፔሊንግ ሩል አለ ኢትዮጵያ ውስጥ ማንኛውም ጻፊ እጁ እንደፈለገው ነው የሚጽፈው የሚቆጣጠረው የለም ይሄ ፍጹም ስህተት ነው የስህተት ስህተት ማለት ፍጹም ስህተት ፊደሎቹን ለማጥፋት ተፈልጎ ነበር አንድ ወቅት ዛሬም እስካሁን ድረስ በየመድረኩ አነጋጋሪ የሆነ ጉዳይ ነው ነገር ግን አዎችን ወደ አንድ ሃዎችን ወደ አንድ ጾዎችን ሰዎችን ወደ አንድ ብናመጣ የተጻፉ ዶክመንቶች አንባብ የላቸው ብዙ ሉዝ የምናደርጋቸው የምናጠፋቸው የምናስቀራቸው ነገሮች አሉ የምናጠፋቸው ተጽፏል መጽሐፍቱ መጽሐፍቱ አንባብ አይኖራቸውም ማለት ነው ፊደሉ ከሌለ ትውልዱ ያንን ፊደል ካልተማረ ይሄ ትውልድ እኮ የዛሬው ብቻ አይደለም በዚህ ከቀጠልን አጥፍተን ፊደሉን መጨረሻ ላይ ያለው ትውልድ የሚቀጥለው ያለው ትውልድ መጽሐፍቱን ማንበብ አይችልም ስለዚህ እንዲህ አይነት ችግር አለ ማለት ትርጉሙን እናሳጣዋለን ቁጥሩን እናዛባዋለን ቅርጹንም እናጠፋዋለን ድምጹንም እናጠፋዋለን ስለዚህ ይሄ የተሳሳተ አባባል ነው ሰው እየተማረ በሄደ ቁጥር እየቆፈረ አዳዲስ ነገር ማምጣት የነበረውን ነገርም ማሳየት እንጂ የተጻፈውን ያለውን ነገር ትተን ወደላ ነገር እንሂድ ማለት ከመሆኑ የሚጠበቅ ጉዳይም አይደለም ስለዚህ በዚህ መልኩ የተጻፈ ያለው በአሁን ሰዓት የኢትዮጵያ ጽሑፍ ስፔሊንግን ያልጠበቀ ስራ ተጽፈቱን ያልጠበቀ አይነት ጽሑፍ ነው እየተጻፈ ያለው ትርጉም የማይሰጥ ማለት ነው ትርጉም የማይሰጥ አንዳንድ ቃላት ትርጉማቸው ራሱ ይቀያየራል ለምሳሌ እንደ ሰረቀ አይነት ነገር በታመጣ በንጉሱ ሰካደረከው ተወለደ መጣ እንደማለት ነው ሰረቀ ማለት በዛኛው ደግሞ ሌባ ሆነ ሰረቀ ማለት ነውና አንድ ምስራቅ የምትባል ልጅ ብትኖር ምስራቅ የምትባል ልጅ ብትኖር በእሳቱ ሰ ከጻፈችው ስሟን መስረቂያ የማንጀራት መምቻ ቦታ በቃ መጥፎ ቦታ አይነት ነገር መስረቂያ ቦታ የሚሆነው ማለት በንጉሱ ሰ ግን የፀሐይ መውጫ እንደማለት ነገር መስራቅ የና አቅጣጫውን የሚያሳይ አይነት ነገር ብርሃን ተከትሎት የሚወጣውን ፀሐይ ብቅ የምትልበት አድርጎ ነው የሚናገረውና የትርጉም ልዩነት ሁሉ አለው የትርጉም ልዩነት ሁሉ አለ እና ብዙ ሰዎች የስማቸውን ትርጉም አያውቁት ፊደሉን ስለማይጽፉት ማለት ለዛኛውም ደንታ ስለሌላቸው ማለት እንዲህ አይነት ነገር ሁሉ ያስከትላል ከፍተኛ ጉዳት አለው እና አጻጻፉ እነሱ ነገሮች መታረም መቻል አለባቸው እኛ አሁን ይህንን ነገር ከስሩ ለመቅረፍ ጥረት እያደረግን ያለ ነው ትምህርቱን ጀምረናል አሁን በሁለተኛ ድግሪ ተጀምሯል ይሄ ነገር ፊደሎችን እንትን ያለ ነገር ሆኖ ነው የሚመጣው ፊደላት ትርጉምም አላቸው አገባብ አጠቃቀምም አላቸው ቁጥርም ናቸው እነዚህን ሁሉ መሰረት አድርገን ለፊደሎቻችንን ዋጋ ሰጥተን መጠቀም ባለብን ቦታ እየተጠቀምን የተጻፈውንም ማንበብ ለመጻፍም በአግባብ ባለው እንድንጠቀም ነው የኔ መልእክት አመሰግናለሁ ይሄ ሀብታችን ነው ቅርሳችን ነው ልናጠፋ ይገባናል ብንችል የራሳችንን አሻራ ማስቀመጥ እኛም መጨመር የምንችለውን ነገር መጨመር ነው ማበርከት ነው እንጂ አባቶቻችን ለፍተው ያበረከቱንን ነገር ለማጥፋት መሯሯጥ የለብንም ማለት ስለዚህ ይህንን ነገር ማወቅ አለብን የሀገር ሀብት ነው የሀገር ቅርስ ነው ቅርስ ጠባቂዎች እንጂ ቅርስ አጥፊዎች መሆን የለብንም ነው የምለው እኔም አመሰግናለሁ